የኢትዮጵያ ሰብአዊ መብቶች ጉባኤ በቤንሻንጉል ጉሙዝ ክልል መጠሆን በቡለን ድባጤና ጉር ወረዳዎች ላይ በንጹሐን ሰዎች ላይ የሚፈጸመው ጥቃት አሁንም ተባብሶ መቀጠሉ እጅግ እንዳሳሰበው አስታወቀ የኢትዮጵያ ሰብአዊ መብቶች ጉባኤ በወጣ መግለጫ በቤንሻንጉል ጉሙዝ ብሔራዊ ክላይ መንግስት መተከል ዞን በቡለን ድባጤና ዳንጉር ወረዳዎች ላይ በንጹሐን ሰዎች ላይ የሚፈጸመው ጥቃት መቀጠሉ እጅግ አሳስቦታል ኢሰመጉ ታሳስ 15 2013 ዓ.ም ባወጣው አስቸኳይ ጋዜጣዊ መግለጫ መተከል ዞን ቡለወረዳ በኩጂ ቀበሌ ታጣቂዎች ባደረሱት ጥቃት ከ መቶ በላይ ንጹሐን ሰዎች መገደላቸውን በሾች የሚቆጠሩ ሰዎች ፈናቅላቸውና ለከፍተኛ ችግር የተጠመጡ መሆናቸውን እያወቀ መንግሥት በአካባቢ በተደጋጋሚ ጊዜ የሚከሰተውን የንጹሐን ሰዎች ሰቆቃ ለማስቆም የሚያስችል ፈጣን ተጨባጭና ዘላቂ መፍትሄ እንዲያበጅ ማሰቡ አይዘጋም ሆኑን ይኸው ችግር ዳ ተከስቶ ሰዎች በአሰቃቂ ሁኔታ መገደላቸውን ተጎጆችና የተጎጂ ቤተሰብ ለኢሰመጉ ተናግረዋል ታሳስ 25 2013 ዓ ም ከቻግኒ ወደ ግልገል በለስ መዲና ውስጥ የሚገኙ ተጓዦችን ማንዱራ ከተማ ላይ በታጣቂ ወርዶ ተደርጎ አንድ ሰው መገደሉንና ሁለት ሰዎች ደግሞ መቁሰላቸውን ለማወቅ ተችለዋል ከጥር 2 እስከ 3 2013 ዓ ም በቡለንና ጉባ ወረዳዎች ኦሜድላ እና አይነ ሽምስ በተባሉ ቀበሌዎች ላይ ታጣቂዎች በፈጸሙት ጥቃት ከ 5 በላይ ሰዎች መገደላቸውንና መኖሪያ ቤቶች መቃጠላቸውን ይሰመጉ መረጃዎች ደርሰውታል በሌላ በኩል በድባጤ ወረዳ ቆርቃ ቀበሌ ዳሌቲ በተባለች መንደር ጥር 4 ቀን 2013 ዓ ም ከሌሊቱ 11 ሰዓት ተኩል የታጠቁ ታጣቂዎች ንጹሐን ሰዎች መግደላቸው ተረጋግጠዋል አንድ የአይንማኝ እንደገለጸው እስካሁን ድረስ እኔ ራሴ ባለውበት የ82 ሰዎች አስከሬን በፍለጋ መገኘቱና የቀብር ቦታዎች እየተዘጋጁ መሆኑን አይቻለው ሲል ለኢሰመጉ ተናግረዋል በአብዛኛው ሴቶችና ህጻናት መሆናቸውንና ከ24 በላይ የሚሆኑ ሰዎች ቆስለው በጋሊሳ ጤና እና ቡሎን ሆስፒታል ውስጥ ህክምና እየተደረገላቸው መሆኑን ከአካባቢው ካሰባሰባቸው መረጃዎች ለማወቅ ችለዋል ኢሰመጉ በድባጤ ወረዳ በርካታ ቀበሌዎች ውስጥ የሚገኙ ነዋሪዎች አሁን ድረስ በጸጥታ ስጋት ውስጥ መሆናቸውን በርካታ ሰዎች አካባቢውን ለቀው መሸሻቸውንና ከ8 በላይ የሚሆኑ ደግሞ ከቤት ንብረታቸው ተፈናቅለው በጋሊሳ ከተማ ተጠልለው እንደሚገኙ ለማወቅ ተችሏል በመሆኑም መንግስት ድርጊቱን የሚፈጽሙ አካላትን በአግባቡ አጣርቶ ህጋዊ እርምጃ እንዲወስድ ለዚህ ተደጋጋሚ የሰብዊ መብት ጥሰት ፈጣን ተጨባጭና ዘላቂ መፍትሄ ማፈላለጉ ላይ በብርቱ እንዲሰራ ይሰመጉ አሳስበዋል ይሰመጉ በላከው መግለጫ ይህ ጉዳይ እልባት እንዲያገኝ ሁሉም ግለሰቦች የማህበረሰብ አንቂዎች መገናኛ ብዙሃን የሲቪል ማህበራት የፖለቲካ ድርጅቶች የሃይማኖት ተቋማትና የሀገር ሽማግሌዎች በመንግስት ላይ ውትወታ እንዲያደርጉ ጥሪውን አቅርበዋል